ኢየሱስም ዳግም ወደ ባህሩ ዳርቻ ወጣ። ሕዝቡም በብዛት ወደ እርሱ መጡ። እርሱም አስተማራቸው። በዚያም ሲያልፍ የአልፌዎስ ልጅ ሌዊን በቀረጥ መቀበያው ስፍራ ተቀምጦ አየውና ተከተለኝ አለው። እርሱም ተነስቶ ተከተለው። በማቴዎስ ቤት በማዕድ ተቀምጦ ሳለ ብዙ ቀረጥ ሰብሳቢዎችና ኃጢአተኞች ተከትለውት ስለነበር ከኢየሱስና ከደቀ መዛሙርቱ ጋር ይመገቡ ነበር። ከፈሪሳውያን ወገን የነበሩ ጸሐፍት ከኃጢአተኞችና ከቀረጥ ሰብሳቢዎች ጋር ሲበላ ባዩት ጊዜ ደቀ መዛሙርቱን ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር ለምን ይበላል ሲሉ ጠየቋቸው። ኢየሱስም የሚናገሩትን ሰምቶ ሐኪም የሚያስፈልጋቸው ሕመምተኞች እንጂ ጤነኞች አይደሉም፣ እኔ ኃጢአተኞችን እንጂ ጻድቃንን ወደ ንስሐ ልጠራ አልመጣሁም አላቸው። ኢየሱስ ያንን ምስኪን ሰው ፈወሰው ብለው ያመኑት ሰዎች እንደዚህ የተናደዱበት ለምንድን ነው? ማለቴ ኃጢአቱን ይቅር አለውና ምን አለበት? የሕግ መምህራኑ የተወሰኑ ጥብቅ ሕጎችን መከተል ላይ ፍንክች አይሉም ነበር። ሌላው መጽሐፍ ቅዱስ ከማጥናት የሚያውቁት አንድ ነገር ደግሞ ኃጢአትን ይቅር ማለት የሚችለው እግዚአብሔር ብቻ መሆኑን ነው። ስለዚህ ኢየሱስ እግዚአብሔር ነኝ እያለ ነበር? በትክክል። ይሁን እንጂ የሃይማኖት መሪዎቹ አላወቁትም ነበር። ለምንድን ነው እነዚያ ሰዎች ኢየሱስ ከቀረጥ ሰብሳቢዎች ጋር አብሮ መሆኑ ያን ያህል ትልቅ ነገር የሆነባቸው? እንግዲህ ቀረጥ ሰብሳቢዎች የሮማ ግዛት ቅጥረኞች ነበሩ። የገዛ ሕዝባቸውን ከፍተኛ ቀረጥ እንዲከፍሉ ያስጨንቁ፣ ደግሞ ከዚያም የበለጠ ገንዘብ ለራሳቸው ይወስዱ ነበር። የሚታዩት እንደ ሌቦችና ቀማኞች ነበር። ኢየሱስ እንደውም አንዱን ቀረጥ ሰብሳቢ ከቅርብ ወዳጆቹና ከተከታዮቹ አንዱ እንዲሆን መርጧል። ኢየሱስ የቱንም ያህል የተሰበረን ወይም ምስቅልቅላችን የወጣ ብንሆን ግድ አይሰጠውም። እንዲያም ሆኖ ይወደናል፣ ወዳጃችን ሊሆንም ይፈልጋል። ኢየሱስ ለምን እንደመጣ በግልጽ አስቀምጧል። የተሰበሩትንና የጠፉትን ለማዳን ነው። ኢየሱስ ወደ ተራራ ወጥቶ የሚፈልጋቸውን ወደ እርሱ እንዲመጡ ጠራቸው። እነርሱም ወደ እርሱ መጡ። ከእርሱ ጋር እንዲሆኑ ለስብከትም ይልካቸው ዘንድ 12ቱን ሾማቸው። ሐዋርያትም ብሎ ጠራቸው። አጋንንትን እንዲያስወጡም ሥልጣን ሰጣቸው። በመሸ ጊዜ ወደ ማዶ እንሻገር አላቸው። እነርሱ ሕዝቡን ትተው በጀልባዋ ውስጥ እንዳለ በዚያው ይዘውት ሄዱ። ሌሎች ጀልባዎችም አብረውት ነበሩ። በዚህ ጊዜ ኃይለኛ አውሎ ንፋስ ተነሳ። ማዕበሉም ውሃ እስኪሞላስ ድረስ ጀልባዋን ያናውጣት ነበር። ኢየሱስ ግን ትራስ ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውት፣ መምህር ሆይ ስናልቅ አይገድህምን? አሉት። እርሱም ተነስቶ ነፋሱን ገሠጸው፣ ባሕሩንም ጸጥ ረጭ በል አለው። ነፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ። ደቀ መዛሙርቱንም ስለ ምን እንዲፈራችሁ እስከዚህ እምነት የላችሁምን? አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ነፋሱም ሞገዱም የሚታዘዙለት ይህ ማን ነው ተባባሉ። ቆይቶም ኢየሱስ እንደገና በጀልባ ወደ ማዶ በተሻገረ ጊዜ ብዙ ሕዝብ በዙሪያው ተሰባሰበ። በባሕሩ ዳርቻም እንዳለ ከምኵራብ አለቆች አንዱ ኢያኢሮስ የተባለው ወደዚያ መጥቶ ስለነበር ኢየሱስን ባየው ጊዜ በእግሩ ላይ ወድቆ፣ ትንሿ ልጄ በሞት አፋፍ ላይ ናትና ድና በሕይወት እንድትኖር መጥተህ እጅህን ጫንባት በማለት አጥብቆ ለመነው። ኢየሱስም አብሮት ሄደ። ብዙ ሕዝብም ዙሪያውን እያጨናነቀው ተከተለው። 12 ዓመት ደም ሲፈሳት የኖረችም ሴት በዚያ ነበረች። በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ሕመሙ ባሰባት እንጂ አልተሻላትም ነበር።
ስለ ኢየሱስም በሰማች ጊዜ ከበስተኋላው በሰዎች መካከል መጣ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል እምነት ነበራት። የሚፈሰው ደሟ ወዲያውኑ ቆመ። ከስቃይዋ መገላገሏም በሰውነቷ ታወቃት። ወዲያውኑ ኢየሱስ ኃይል ከእርሱ እንደወጣ አውቆ ወደ ህዝቡ ዞር በማለት ልብሴን የነካው ማን ነው? አለ። ደቀ መዛሙርቱም ህዝቡ ተጨናንቆ ሲጋፋ እያየህ ማን ነው የነካኝ እንዴት ትላለህ? አሉት። ኢየሱስ ግን ይህንን ያደረገው ማን እንደሆነ ለማየት ዙሪያውን ተመለከተ። ሴትየዋም እንደተደረገላት ባወቀች ጊዜ እየፈራችና እየተንቀጠቀጠች መጣ በፊቱ ተደፋች። እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ረፊ አላት። ኢየሱስም በመነጋገር ላይ እያለ ሰዎች ከምኩራቡ አለቃ ከኢያኢሮስ ቤት መጥተው ልጅህ ሞታለች፣ ከእንግዲህ መምህሩን ለምን ታደክመዋለህ? አሉት። ኢየሱስ ግን ሰዎቹ የተናገሩትን ችላ በማለት የምኩራቡን አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስና ከያዕቆብ እንዲሁም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኩራቡ አለቃ ቤት እንደደረሱ ኢየሱስ ግርግሩንና ሰዎቹም ዋይ ዋይ እያሉ አምርረው ሲያለቅሱ ተመለከተ። ወደ ቤትም ገብቶ ይህ ሁሉ ግርግርና ልቅሶ ምንድን ነው? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። ሰዎቹ ግን ሳቁበት። ሰዎቹን ሁሉ ከቤት ካስወጣ በኋላ የብላቴናይቱን አባትና እናት እንዲሁም አብረውት የመጡትን ደቀ መዛሙርት አስከትሎ ብላቴናይቱ ወዳለችበት ገባ። ከዚያም የብላቴናይቱን እጅ ይዞ ጣሊታ ቁሚ አላት። ትርጉሙም አንቺ ልጅ ተነሺ ማለት ነው። ብላቴናይቱም ወዲያውኑ ተነስታ ቆመች፣ ወዲያ ወዲህም ሄደች። ዕድሜዋም 12 ዓመት ነበር። ሰዎቹም በሁኔታው እጅግ ተደነቁ። እርሱም ይህን ነገር ማንም እንዳያውቅ አጥብቆ አስጠነቀቃቸው። የሚበላ ነገር እንዲሰጧትም ነገራቸው።